ሰላም እንዴት ናችሁ? አለን ይመስገነው። ኦኬ ሶ በዚህ በፓይተን ፕሌሊስት ውስጥ እንግዲህ ዲስከስ እያደረግን አይ ሆፕ ወደ መጨረሻዎቹ አካባቢ ለፋንዳሜንታል ሌቭል ወይም በኢንተርሚዲየት ሌቭል ያዘጋጇቸውን ኢሹ አንዱ እንግዲህ የኤክሰፕሽን ጀስት ኤክሰፕሽን ሃንድሊንግን ጀስት እያየን ነበር። ስለ ኤክሰፕሽን ዲስከስ እያደረግን ነው እና ሶ በዚህም ቪዲዮ እንግዲህ ይህንኑ ሀሳብ የተወሰነው ፓርት የምንቀጥል ይሆናል። በዚህኛው ኢሹ እንግዲህ ይዤላችሁ ወይም በዚህኛው ቪዲዮ ይዤላችሁ የመጣሁት ምንድን ነው ሄር ስክሪናችሁ ላይ እያያችሁት እንዳለው ራይዚንግ አን ኤክሰፕሽንስ ኢን ፓይተን የሚል ኮንሰፕት ነው። ሂር አጌን እዚህ ውስጥ ጀስት ለማየት የምሞክረው ምንድን ነው ራይዝ ኪወርድን በመጠቀም ስፔሻሊ እንዴት ነው ኤክሰፕሽን ለሆነ ፐርፐዝ የምንፈልገውን ኤክሰፕሽን ራይዝ ማድረግ የምንችለው የሚለውን ነገር ጀስት የምናይ ይሆናል ማለት ነው። እስከ ቪዲዮ ፍጻሜ አብራችሁኝ ሆኖ ይታያል። ሰለሞን እባላለሁ። ጀስት ሌታስ እስቲ ዲስከሽናችንን እንጀምር። የመጀመሪያው ሂር ቅድም እንዳልኳችሁ መግቢያው ላይ የተወሰነ ዲስከስ እንዳደረግ ነው ዛሬ ሞር ኦፍ ፎከስ አድርገን ጀስት የምናየው ስለ ይቺን ራይዝ የምትለዋ ኪወርድ ኤክሰፕሽን ላይ ለምንድን ነው የምታገለግለው፣ ምን አይነት አክቲቪቲዎችን ለመስራት ነው የሚለውን ነገር የምናየው ይሆናል ማለት ነው። ራይዚንግ አን ኤክሰፕሽን ኢን Python is intentionally causing just an error. የሆነ ኢንቴንሽናሊ ጀስት የሆነ ኤረር ሰርተን ያ ኤረር ሀፕን በሚያደርግ ሰዓት ያ ኤክሰፕሽን ራይዝ እንዲያደርግልን ስንፈልግ ማለት ነው። therefore in Python intentionally causing an error during a program ያው ፕሮግራም ኤክሲኪዩት ሲያደርግ ማለት ነው in order to handle ኤክሰፕሽናል የሆኑ ኮንዲሽኖችን ወይም ደግሞ አንኤክስፔክትድ የሆኑ ኮንዲሽኖችን ሃንድል እንዲያደርግ ማስቻል ነው። ዱሪንግ ዲስ እንዴት አድርገን ያንን ኤክሰፕሽን ካች እናደርገው የሚለውን ነገር ለመጠቀም ጀስት ዊ ካን ዩዝ ሲምፕሊ ራይዝ የምትለውን ኪወርድ እንጠቀማለን ማለት ነው። ዩ ካን ራይዝ አን ኤክሰፕሽን ዩዚንግ ሂር ቅድም እንዳልኩት ራይዝ የምትለውን ኪወርድ ተጠቅመን ነው ይህንን ኤክሰፕሽን ራይዝ እናደርግ የምንችለው ነው። አጌን which is followed by the exception class ይሄኛው ምንድነው ጀስት ራይዝ የሚለውን ኪወርድ እንጠቀማለን። ከዛ ቀጥሎ ምንድነው የምንጠቀመው ሂር እዚህ ጋር እንደሚለው የኤክሰፕሽኑን ክላስ የኤክሰፕሽኑን ክላስ ቀጣይ እንጽፋለን ወይም ደግሞ ኢንስታንስ ኦፍ ክላስ ነው ኦብጀክቱም ሊሆን ይችላል ማለት ነው። ኦር ኤልስ ኦብጀክት ሊሆንም ይችላል ስለዚህ ራይዝ የሚለውን ኪወርድ ጽፈን ደን ኦብጀክቱን ወይም ደግሞ የኤክሰፕሽኑን ክላስ ሜንሽን እናደርጋለን ነው። ሄር ኢዝ ለምሳሌ እንዴት አድርገን ኢምፕሊመንት እናደርጋለን የሚለውን እስቲ ሳም ሲኩዌንስ ኦፍ ስቴፕ ወይም ብሬክዳውኑን እንመልከት ቀጥሎ ባሉት ስላይዶች። የመጀመሪያው ምንድነው የምናደርገው ሰሌክት አን አፕሮፕሪየት የሆነ ኤክሰፕሽን ክላስ እንመርጣለን። ለምሳሌ እንበልና የዲቪዥን ባይ ዜሮ በዚህ ሲኩዌንስ አብዛኛውን ስናይ የመጣ ነው የዲቪዥን ባይ ዜሮ ኤረር ለምሳሌ ቢሆን ኦኬ የሆነ አፕሮፕሪየት የሆነ ወይም ደግሞ የቫልዩ ኤረር ቢሆን አፕሮፕሪየት የሆነውን ኤክሰፕሽን የመጀመሪያው ስቴፕ እሱን ሰሌክት ማድረግ ነው። ፓይተን ፕሮቫይድ ያው ቢልቲን ኤክሰፕሽኖችን አይተናል። ኤክሰፕሽን ክላስስ ፎር ኮመን የሆኑ ኤረርስ ናር ሰች አስ ቫልዩ ኤረር አይተናል። አይ ሆፕ በኢንቲጀር ሳምቲንግ ዲፋይን አድርገ ነው ከዛ ውጭ የሆነ ቫልዩ ኢንሰርት ለማድረግ ስንሞክር ወይም ከኪቦርድ ስንቀበል ቫልዩ ኤረር ራይዝ እንደሚሆን ወይም ደግሞ የታይፕ ኤረር ሊያጋጥም ይችላል ወይም የዜሮ ዲቪዥን ኤረር ሊያጋጥም ይችላል። እነዚህ ቢልቲን ከነዚህ አንዱን እንመርጣለን ማለት ነው። we can choose appropriate exception class that best describe the error condition ማለት ምን አይነት ኤረር ነው ሃንድል ለማድረግ የፈለኩት የሚለውን አፕሮፕሪየት የሆነ ኤክሰፕሽን መርጣለሁ ማለት ለምሳሌ ዜሮ ዲቪዥን ኤረር ከሆነ የዜሮ ዲቪዥን ኤረር ሃንድል ማድረገውና ሃንድል ማድረገው ኤክሰፕሽን ካች ማድረገው ኤክሰፕሽን እና የምመርጠው ኤክሰፕሽን ክላስ መመሳሰል መቻል ስላለበት ማለት ነው። ይህንን ከመምረጥ የመጀመሪያው ስቴፕ ይሆናል። ከዛ we can use ያው ራይዝ የሚለውን ኪወርድ ኤክሰፕሽኑን ራይዝ ለማድረግ ምንን ነው የምጠቀመው ራይዝ የሚለውን ስቴትመንት ነው። we can raise the rise statement once you have selected እንግዲህ appropriate የሆነው ኤክሰፕሽን ክላስ ከመረጥን በኋላ we can use this rise statement ማለት ነው። then followed by the exception class ራይዝ ለምሳሌ የቫልዩ ኤረርን ከመረጥኩኝ ከላይ የቫልዩ ኤረርን ከመረጥኩኝ ጀስት ምንድነው ማድረገው ማለት ነው ራይዝ የሚለውን ኪወርድ እጠቀማለሁ። እዚህ ጋር ራይዝ የሚለውን ኪወርድ ተጠቅሜ ከዛ በኋላ ይሄንን ኤክሰፕሽን ጽፋለሁ ማለት ነው። ከዚህ በኋላ therefore ያንን ኤክሰፕሽን ክላስ ወይም ደግሞ
ኦብጀክት ከሆነ ኦብጀክቱን ጽፋለሁ ራይዝ ከሚለው ኪወርድ ቀጥሎ ማለት ነው። ከዛም ከስተማይዝ ማድረግ ይቻላል። ምናልባት ይሄኛው ሜተድ ኢት ኢዝ ኦፕሽናል፣ ቢያንስ እስካሁን የሰራሁትን ኢምፕሊመንት ካደረግኩኝ ይሄኛው ኦፕሽናል ነው። ከስተማይዝ ኤክሰፕሽን ሜሴጁን ከስተማይዝ ማድረግ ይችላለሁ። ጀስት ዩ ካን ፕሮቫይድ ከስተም ኢረር ሜሴጅ ቱ ፕሮቫይድ ሞር የሆነ ያው ኢንፎርሜሽን ለመስጠት ከፈለኩኝ ማለት ነው። አባውት ዘ ሪዝን ፎር ራይዚንግ ዘ ኤክሰፕሽን፣ ኤክሰፕሽኑ ለምን ራይዝ ሆነ የሚለውን ተጨማሪ ነገር መስጠት ከፈለኩኝ ኤክሰፕሽን ሜሴጅን ከስተማይዝ ማድረግ ይችላለሁ ነው። በት ኖት ማንዳቶሪ አይደለም። ቴርፎር በአጠቃላይ እቺ ራይዝ የምትለው ኪወርድ የሆነ ኢንቴንሽናሊ የሆነ ኤክሰፕሽን ኮድ ውስጥ ራይዝ እንዲሆን አድርጌ እሱን ካች ለማድረግ ስፈልግ ራይዝ የምትለውን ኪወርድ እጠቀማለሁ። ከዛ በኋላ ራይዝ ምን አይነት ኤክሰፕሽን ነው አንድ ማድረገው የሚለውን ክላሱን እዚህ ጋር ወይም ኦብጀክቱን ጽፋለሁ። ደን ቫልዩ ማለት ነው። ደን ቫልዩ የራይዝ ኪወርድ በአጠቃላይ የሚያገለግለው ምንድነው? ኤክሰፕሽኖችን ካች ለማድረግ ነው። የሆነ ኮድ ብሎክ እየጻፈን ኦኬ እንዲህ አይነት ነገር የሚነሳ ከሆነ ሳምቲንግ ይሄንን ኤክሰፕሽን ራይዝ አድርግልኝ የሚል ማለት ነው። ኦኬ ሌት አስ ሲ አንድ ኤግዛምፕል ወስደን ለማየት እንሞክር። አስዩም የዲቪዥን ካልኩሌተር የሚል አንድ ፈንክሽን አለን። ዲቪዥን ካልኩሌተር ኦር ሳምቲንግ የሚል ኤኒ ኔም መሆን ይችላል። ይህ ፈንክሽን ምንድን ነው የሚሰራው? ሁለት ቫልዩዎችን ከኪቦርድ ይቀበላል፣ ኤ እና ቢ የተባለን ቫልዩ ማለት ነው። አሁን እዚህ ጋር ራይዝ ማድረግ የፈለኩት ኤክሰፕሽን አይ ሆፕ ኢፍ ቢ ኢዝ ኢኳልስ ቱ 0 ሲሆን ማለት ነው። ያ ማለት የቢ ቫልዩ ከኪቦርድ ሲወርድ 0 ሲሆን ሂር ራይዝ አልኩኝ። ቅድም ያልኳችሁን ኪወርድ ተጠቀምኩኝ ራይዝ የሚለውን ደን ቫልዩ ኢረርን ራይዝ አድርገልኝ ቫልዩ ኢረርን ራይዝ አድርገልኝ ካናት ቢ ዲቫይድ ባይ ዲ 0 የሚል ኤክሰፕሽን ነው ራይዝ ማለት። ወይም ደግሞ ለምሳሌ የዜሮ ዲቪዥን ኢረር ስለሆነ ራይዝ ብዬ አገን ዜሮ ዲቪዥን ኢረር ራይዝ ማድረግ እችላለሁ፣ ችግር የለውም። እዚህ ጋር ሁለቱንም የዜሮ ዲቪዥን ኢረርን ራይዝ አድርገልኝ ካናት ቢ ዲቫይድ ባይ 0 ዘን ይሄ ከሆነ ማለት ኢፍ ቢ ኢዝ ኢኳልስ ቱ 0 ደን አንድ ኦፕሬሽን ሰጠሁት። ይሄን ምን ይስራ? ይሄን ለዚህ ያካፍለው። ከዛ ፋንክሽኑ ማንን ሪተርን ያድርግልኝ? ይሄኛውን ዲቭ የሚለውን ቫሪያብል ሪተርን ያድርግልኝ። ከዛ የፈንክሽን ዴፊኒሽንን ከጨረስኩኝ በኋላ ትራይ ብሎክ ገባውና ፋንክሽኑን ኮል አደረኩት። እዚህ ጋር ሂር ዲቪዥን ካልኩሌተር የሚለው ፋንክሽን ጠራሁት እና ይሄን ስራውን ከሰራ በኋላ ሪዛልት ለሚለው ቫልዩ አሳይን አድርጋልኩት። ከዛ ፕሪንት ሪዛልት የሚለውን ፕሪንት አደረገልኝ። ደን ኤክሰፕት ብዬ ይሄ ያው ትራይ ብሎክ ፎሎድ ባይ ኤክሰፕት አይደል? ከዚህ በፊትም እያየን እንደነበረው ኤክሰፕት ብሎክ አለኝ ዳትስ ቫልዩ ኢረር አስ ብዬ ኦር ኤኒ ቫልዩ ኢረር ማለት እንችላለን። ኦር ኤልስ አስ ዲስ ዋን ይሄን በዚህ ኢረር ሪፕሬዘንት እንዲያደርግልኝ ኮል ለማድረግ ማለት ነው። ደን ፕሪንት ማንን the error is or something error ብሎ ይሄንን እዚህ ጋር የሰጠሁትን ቫሪያብል ኮል እንዲያደርግልኝ ማለት ነው። ሶ as soon as b is equals to እንግዲህ 0 በሚሆን ሰዓት ይሄ ኢረር ራይዝ ይሆናል ማለት ነው። ኦኬ ለምሳሌ here the first number 10 አስገባኝ፣ ሰከንድ ነምበሩን 0 ሳስገባ by default ያ can't be divided by 0 የሚለው ኢረር ፕሮቫይድ ይሆናል ማለት ነው። ኦኬ ሶ ሌት አስ ኢምፕሊሜንቴሽኑን እስቲ ሰርተን ለማየት እንሞክር። ስክሪናችንን እንቀይርና ለማየት እንሞክር ጀስት ኢምፕሊሜንቴሽን